ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት ከዱባይ ተዘጋጀ ምርጥ ዳቦ ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። ዳቦን ለማዘጋጀት የሚያስፈልገን 2 ኩባያ የዳቦ ዱቄት፣ 1 ሾርባ ማንኪያ የቀረፋ ዱቄት፣ ግማሽ ኩባያ ስኳር፣ ግማሽ ኩባያ ዘይት፣ የዱባ ፑሬ፣ ሩብ ሻይ ማንኪያ ቅርንፉድ፣ ሩብ ሻይ ማንኪያ ጨው፣ ሩብ ሻይ ማንኪያ ዝንጅብል፣ 2 እንቁላል፣ 1 ሻይ ማንኪያ ቤኪንግ ፓውደር ናቸው። በምናቦካበት ቃ ላይ እንቁላሉን፣ ዘይቱን፣ ስኳሩን፣ ጨውንና ቅመሞቹን እናስገባና ወደ ሊጥነት እስኪቀየሩ ድረስ እናዋህዳቸዋለን። የቀረፋውን ዱቄት በዛ አድርጌ ያስገባውበት ምክንያት የዱባውን ቴስት እንዲያጠፋልን ነው። ካልፈለግነው ቀነስም ማድረግ እንችላለን። ልክ እንደዚህ በደንብ ተዋህደው ወደ ሊጥነት ከተቀየሩልን በኋላ ያዘጋጀነውን የዱባ ፑሬ እናስገባና እናዋህዳቸዋለን። እንዱባውን እንደዚህ ካዋህደን በኋላ ዱቄቱን እናስገባና ደግሞ አብረን እናዋህዳቸዋለን። ሁሉንም እንደዚህ ካዋሃድን በኋላ ወደ መንጋግርበት እቃ ላይ እናደርጋለን። የመንጋግርበትን እቃ ዙሪያውን በዘይት ስፕሬይ እንቀባዋለን። ከዛም ያዘጋጀነውን ሊጡን እናደርግና ኦቨናችንን 350 ወይም 180 አድርገን ከ30 እስከ 35 ደቂቃ ባለው ውስጥ እናበስለዋለን። ዳቦ በ35 ደቂቃ ውስጥ እንደዚህ ቆንጆ ሆኖ በስሏል። ይሄን ይመስላል ምርጥ የዱባ ዳቦ። እንደወደዳችሁ እርግጠኛ ነኝ። አስተያየት ጥያቄ ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።